የትግራይ ህዝብና የኢትዮጵያ ህዝብ ይያሉ ከከፋፈሉ በኋላ ነው ዛሬ ሁሉ ከሰራ በኋላ ወደ ጦር ይዘመቱ። እቺ ሀገር ለማለትውን እቺ ሀገር ለማለትውን ለማን ማንንም ይኖርባት ወደ ማንንም ይኖርባት ምንድነው ፍላጎታቸው? አብይ አህመድ የሚፈልገው እኮ ዘመናዊ የሆነ ንግስናን የሚፈልገው ብልጽግና ያያዘ ዘመናዊ ንግስናን የሚፈልገው አይደለም። የአማራው ብሔርተኛስ ምንድነው ፍላጎት? ከየት ተነስተው እዚህ ደረሱ? ከየት ተነስተው እዚህ ደረሱ? ምን ይዘው ማንን ይዘው? ለምንድን ነው የማይገባን ነገር? እነዚህ ሰዎች ምንድን ናቸው? ራሳቸውን አማራ ብለው የሚጠሩት እነማን ናቸው? ለመሆኑ ገዳዮች እነሱ ናቸው? አሳሪዎች እነሱ ናቸው? የራሳቸውን ጥቅም ብቻ ያዛቸው ነገር ላይ የሚፈልጉና እንዲሆን የሚፈልጉ እነሱ ናቸው? ብሔራቸው ከየትም ይምጣ ከየትም ይምጣ በአማራ ብሔሩ ላይ የተጠመቁ እስከሆኑ ድረስና ራሳቸውን አማራ ካረጉ ካገውን ከትግሬም ከኦሮሞም ከሲዳማም ከሁሉም ብሔር የመጡ ናቸው እነዚህ ሰዎች። አማራ ብሔር የለውም፣ ዘር የለውም። ከብሔር ብሔረሰቦች የተውጣጣ የአንድ ስብስብ ነው። የራሱን ብሔር መልሶ የሚጨፈልቅ የሚገል የሚያጠፋ እያንዳንዳቸው ከዛ ከማንኛችን የወጡ ናቸው። ተመልሰው ግን የወጡበትን ብሔሮች የወጡበትን ብሔር ብሔረሰቦች የሚያጠፉ የሚገሉ የሚያስገድሉ ናቸው። ምንድን ነው ፍላጎታቸው? ሃይማኖቱን ተመልከቱት። እየተመረዘ የተበከለ ነው። ይሄ ሁሉ ህዝብ እየተገደለ እየተሰደደ ዛሬ ቤተ ክህነቱ ጳጳሱ በለው የሃይማኖት አባቱ በለው አንድ የሚተነፍስ ነገር የለም እንጂ አሁን ከትግራይ ህዝብ በላይ ማን ነው ክርስቲያን ያለ? እንደ አገው ህዝብና እንደ ትግራይ ህዝብ በኦርቶዶክስ እምነት በክርስቲያንነቱ በላይ የሚያምን ማን አለ? ግን ዛሬ ጳጳስ የምትለው ቄስ የምትለው ሌባ ሁላ ወጥተው እንኳን አንድ የሰላም ነገር እንኳን አይናገሩ። እዚህ ህዝብ ላይ የሚደርሰውን ግፍና ሰቆቃ እንኳን ወጥተው እንኳን አይናገሩ። እነ ታማኝ በየነ የት አሉ? ያ ሁሉ ጎፈን ሊሰበስብ የነበረው ኢትዮጵያ ኢትዮጵያ እያለ የት አለ ዛሬ? የትግራይ ህዝብ ዛሬ በየሱዳን በየቤቱ በየቦታው እየተፈናቀለና እየተገደለ እያለ እንደነ ታማኝ በየነ አይነቶቹ በኢትዮጵያ ስም ሲዘርፉና ሲያጭበረብሩ የነበሩ ዛሬ የት አሉ? ይህን ህዝብ እኮ ከሰውነት ደረጃ አውርደው ትግራዊነቱ ይቅርና እንደ ሰው እንኳን እንዳይታይን ያደረጉት፣ የትግሬ ልጅ እንደ ሰው እንኳን እንዳይታይን ያደረጉት ለምን? ለምን? የውጭ ዓለም እኛን እያየ ይስቃል። አንድ አራት አምስት መስመር እየጻፉ በየትዊተር ፔጃቸው ላይ ለጥፋሉ። ዴይ ዶንት ጊቭ ሺት ለእኛ ህዝብ። ማንኛውም የነጭ ዓለም ለእኛ ሀገር ምንም ጉዳዩ አይደለም። ይህም ማወቅ ያለብን ነጭ መጥቶ እኛን ነፃ ያወጣናል ማለት ዘበት ነው። ራሳችን በራሳችን ታግለን ነፃ ማንወጣ ከሆነ የትኛውም የነጭ መንግስት የትኛውም የነጭ ሀገር መጥቶ ኢትዮጵያን ህዝብ ካለበት ሰቆቃና ከዚህ ከአብይ አህመድ መንግስት ነፃ ያወጣኛል ብለ የምጠብቅ እንደ ተረት ተረት ቁጠረው። መፈጠርን የማያውቀው አንተ የቆዳህን ቀለም አትርሳ። የጥቁር ህዝብ እንደሆንክ አፍሪካዊ እንደሆንክ አትርሳ። ማንም ለጭላንተ መጥቶ የሚያድን የለም። ጥቅም ሲያገኝ ብቻ ነው እጃቸውን የሚያስገቡት። ጥቅም ሲያገኙ ብቻ ነው ወታደር የሚያስገቡት። ከኢትዮጵያ ምንም የሚያገኙት ነገር የለም። ዛሬ በነ ቻይና በአረብ ሀገራት የተያዘች አገር እንደ አሜሪካን ያሉ እንደ ኤሮፒያን ያሉ አገሮች እጃቸውን የሚያስገቡበት ነገር የለም። የሚያገኝ እነሱ መጥተው ነፃ ያወጡናል ብለህ የምጠብቅ ህዝብ ማንም ነፃ ያወጣል። ማንም ነፃ ያወጣል።
በጣም በጣም የሚያሳዝን ነገር በጣም ሰው ልጅ በማንነቱ ሲገደል ሲቆረጥ የኖረበት አገር በትንሽ ጀምረው ነው ዛሬ እንደዚህ አንድ ክልልን የያዙት። ትላንትነታ በአንድ አካባቢ ያለን የቅማንት ልጅ ሲገሉ ሲቆርጡ ሲያቃጥሉ የነበሩ ናቸው። የጉሙዝን ህፃን እየገደሉ እየቀበሩ የነበሩ ናቸው። ዛሬ የኦሮሞን ልጅ ካለበት ቦታ እየገደሉ እየደበደቡ እያጠፉ የነበሩ ናቸው። ዛሬ ትግራይ የተባለችዋን ክልል የወረሩት በታጠቀው ኃይል፣ በመንግስቱም ሰራዊት፣ በፋኖ፣ በአማራው፣ በሁሉ የወረሩት። ሞከሩ ሞከሩ፣ አዩ፣ ምንም አይመጣም። ምዕራብ ወለጋን ዘጉ፣ ደበደቡ ደበደቡ፣ አቃጠሉ፣ ገደሉ፣ ምንም የመጣ ነገር የለም። እኛ ቆማቸውም ኃይልም አልነበረም። ዛሬ መላ ትግራይን ይዘው ጦር አዝምተው የሀገሪቱን ጦር አዝምተው ህዝብን ገደሉ፣ ህዝብን አፈናቀሉ። ከዛስ በኋላ ምን ሊሆኑ ነው? ምን ሊያደርጉ ነው? እሺ አሸነፉ ቢባል የአብይ አህመድ መንግስት የትግራይን ህዝብ ምን ሊያደርገው ነው? በራያ፣ በወልቃይ ጠገዴ፣ በሁመራ ምን ሊያደርጉ ነው? ይህን አስባችሁታል? መጀመሪያ የሚያደርጉት በራያ፣ በሁመራ፣ በወልቃይ ጠገዴ ያለውን ህዝብ በአጠቃላይ ጨፍጭፈው ገለው ወይ ደግሞ የተረፈውን አባረው ያንን መልክዓ ምድር ለራሳቸው ነው የሚያደርጉት። ትግሬ የሚባል ቦታ በራያ በወልቃይ በጠገዴ በሁመራ እንዳይኖር የማረግ ፍላጎትና ስራ እየሰሩ ነው ያሉት። ያ ባይሆንማ ኖሮ ለምንድን ነው የሁሉ ጦርነት የመጣው? ለምንድን ነው የመተከል አስመላሽ፣ የራያ አስመላሽ፣ የወልቃይት አስመላሽ፣ የምን አስመላሽ የተባለ? ጠላትና የምትዋጋበትን መነሻና መድረሻ ለምን መጀመሪያ አናቀው? ይሄ የአብይ አህመድ ስራ ብቻ አይደለም። ማወቅ ያለበት የአብይ አህመድ ስራ ብቻ አይደለም። ይሄ የጽንፈኛው አማራ መርሆ ነው። የጽንፈኛው አማራ ህልም ነው። ትግሬ የተባለን ከሁመራ ላይ ጨፍጭፎ ገሎ አባሮ ሊያጠፋ ይፈልጋል። ከወልቃይ ጠገዴ የተባለ በአጠቃላይ ትግርኛ የሚናገር የትግሬ ደም ያለበትን ጨፍጭፎ የቀረውን አሰድዶ መኖር ይፈልጋል። በራያ ላይም እንደዚሁ ነው። መጀመሪያውኑ የኔ ያለው ቦታና መሬት ምንድን ነው የምጠብቁት? ራያ የኔ ነው ካለ፣ ወልቃይ ጠገድ የአማራ ነው ካለ፣ ራያ የአማራ ነው ካለ፣ ሁመራ የአማራ ነው ካለ ምን ማለት ነው? ቤቱ የኔ ነው፣ ከቤት ይውጣ ነው። ሌላ ምንም ነገር እኮ አይደለም። አሁን እኮ ችግሩ የትግራይ ህዝብ ኢትዮጵያዊነቱ የለም። ኢትዮጵያዊነቱ ተፍቋል። እንግዲህ በገዛ አገሩ በኢትዮጵያ ላይ እንደ ልቡ መኖር የማይችል ብሔር ከሆነ የትግራይ ልጅ ኢትዮጵያዊነቱ የለውም ማለት ነው፣ አገር የለውም ማለት ነው። ትግራይም ገብተው የሚፈልጉት ይሄንን ነው። ቀጥቅጠው አንበርክከው የፈለጉትን ገዢዎች አስቀምጠው የነሱ ወኪሎች አስቀምጠው ህዝቡን በባርነት ቀንበር አስቀምጠው እያሸበሩ ለመኖር ነው። እንደቀረው ኢትዮጵያዊ እንደቀረው የኢትዮጵያ መልክዓ ምድር ላይ የሚኖር ህዝብ እየተገደለ እየታሰረ እየተሸማቀቀ እንዲኖር የሚፈልጉት ይሄ ነው ፍላጎታቸው፣ ሌላ ምንም አይደለም። ነፍጠኛው ነፍጠኛው ዴል ነው ነፍጠኛ፣ ሁሉም ነፍጥ የያዘ ነው ኢትዮጵያ ውስጥ። ይህን ስራ የሚሰራው አማራው ነው። አማራው የተባለ ጽንፈኛ ነው ይህን ስራ የሚሰራው። ሌሎቻችን ያሸነፉ እስከ ዛሬም ሰላም ያሳጡን ያሸነፉን እነሱ ናቸው፣ ሌላ ማንም አይደለም። 80 ምናምን ብሔር ብሔረሰቦችን ያሸነፉ አንድ አንካሳ ውሻ ነው። አንድ አንካሳ ውሻ ነው 80 ምናምን ብሔሮችን ዛሬም እየዞረ እየነከሰ እያቆሰለ እየገደለ እያሸበረ ያለ አንድ አንካሳ ውሻ። ይሄን ደግሞ ካላመንንና ይሄንን ካላወቅን የምንዋጋውም የምንታገለውም ምንም ነገር የለም።
ምንም ነገር የለም። ምንም ነገር የለም። እያየን እኮ ነው። የአማራ ኤሊቶች፣ የአማራ ፖለቲከኞች፣ የአማራ ህዝብ የሚሰራው ስራ እያየን ነው። እንደ አማራ ህዝብ ራሱ የሚሰሩት ስራ የሚነግራቸው አጡ። ሌሎቻችን እያጠፉ፣ ሌሎቻችን እያንበረከኩ፣ እነሱ በሚፈልጉበት መንገድ ብቻ እንድንራመድ ያቺ ሀገር የእነሱ እንደሆነች እየነገሩ አልሰማ ያለው እኛ ነን። አዳሜ ወጥቶ ነፍጠኛ ነፍጠኛ ይላል። አዳሜ ወጥቶ እንዲህ እንዲህ ይላል። እሱ አይደለም፣ እሱ አይደለም። ስማቸውን እየቀያየሩ የመጡ የገዢ መደቦች ናቸው። ዛሬ በደንበኛ በተደራጀ ኃይል አማራንም ብለው በደንበኛ ይፋ ወጥተው የመጡ ናቸው ዛሬ እንጂ ትላንትም ነበሩ፣ ጥንትም ነበሩ። ስማቸው ይቀያየር እንጂ ለዚህ ነው ይሄ ሁሉ ብሔር ብሔረሰብ የሚታገለው። ሶማሌው ለረዥም ዓመታት፣ የሲዳማ ህዝብ ለረዥም ዓመታት፣ የኦሮሞ ህዝብ ለረዥም ዓመታት፣ ቤኒሻንጉል፣ የትግራይ ልጅ ለረዥም ዓመታት፣ ይሄ ሁሉ ትግሎች የነበሩት ጥንትም ነበር። ይሄ ነገር ስማቸውን እየቀያየሩ መጡ እንጂ ዛሬ አንድ አይነት አካልና አንድ አይነት መርሆ ያላቸው ናቸው። ለማን ሲያለቅሱ ይታያሉ? ለማን ሲያዝኑ ይታያሉ? ሰው ለማን የራሳቸውንም እንኳን አማራ የሚባለውን ይማግዱታል። ማገዶ እያደረጉት ነው እነሱ የፈለጉት ቦታ የሚደርሱት። ዛሬ የት አለ ይህ ሁሉ ኢትዮጵያ ኢትዮጵያ የሚል ሁሉ አህያ ሁላ የት አለ ዛሬ? ከዘፋኝ ጀምሮ ከአርቲስት ጀምሮ ከሃይማኖት አባቶች ጀምሮ ከጴንጤው፣ ከክርስቲያኑ፣ ከሙስሊሙ የት አሉ ዛሬ? እዚህ ህዝብ ላይ ይህ ሁሉ ግድያ ሲደርስና ይህ ሁሉ ጭፍጨፋ ሲደርስ የት አሉ ዛሬ? ለመርዳት እንኳን ገንዘብ ለማሰባሰብ እንኳን እንደነ ታማኝ በየነ ኢትዮጵያ ኢትዮጵያዊ የሚባሉት እንግዲህ የኢትዮጵያ አይኖች የሚባሉት እነ ታማኝ በየነ ማንን የሚወክሉት? አማራውን የሚወክሉት አይደል? የትኛው አማራ አክቲቪስት ነው ሰላም የሚፈልገው? የትኛው አማራ አክቲቪስት ነው የትግራይ ልጅ አለቀ፣ የትግራይ ልጅ ሰደደ፣ ትግሬ እየተለቀመ እየተገደለ ነው ብሎ ወጥቶ ሲከራከር ያለ ነው? የለም። ኦሮሞ ትላንት ሲገደል ይስቅ ነበር እንዲገደልበት። አገው ቅማንት ጉምዝ እና የኢትዮጵያ ብሔር ብሔረሰቦች ምንድን ነው እኛ አጣነው? ምንድን ነው እኛ የተቸገርነው? አንድነት ለምን አጣ? እነዚህን ኃይሎች እኛ ለመቋቋምና ለማጥፋት ምንድን ነው ያጣ ነው? ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለው ብሔር ብሔረሰቦች ሁላችን ላይ ይሄ ሰዓት በየቤታችን ገብቷል። ግን ለምንድን ነው በአንድነት እኛ መታገል ያቃተን? ነገር ማሸነፍ ያቃተን? ስርዓቱን የመንግስት አወቃቀሩን ለምንድን ነው ማፍረስ ያልቻለ? ስር የሰደደውን የመንግስት አወቃቀር የነዚህ ኦርቶዶክሳዊና አህዳዊ የሆነ የመንግስት አወቃቀር ለምንድን ነው መጋፈጥ ያቃተ? ብዙ ክርስቲያኖች አሉ፣ ብዙ ኦርቶዶክሶች አሉ። ይህን ነገር መስማት አይፈልጉም። የኦርቶዶክስ ነገር ሲነሳ እውነቱን ዋጡት። ኦርቶዶክስ እምነትን በክለውታል። ኦርቶዶክስ የተባለውን እምነት እነሱ በክለውታል። የፖለቲካ መጠቀሚያ፣ የፖለቲካ ማራመጃ አድርገውታል። ቆይቷል፣ ሰንብቷል። መቶ ዓመታት አልፈዋል። መስቀል እያንጠለጠለና መስቀል እያሳለሙ አደንዝዘውሃል። ብዙዎቻችሁ አሉ ጀዋርን የእስልምና መንግስት ሊያመጣ ነው ይላሉ። እየተገደሉና እየሞቱ ዛሬ የእስልምና መንግስት ሊያመጣ ነው ጀዋር እንደዚህ ይላል። ዛሬ እየሞተና እየተገደሉ እዝናን አባር እስላምና ክርስቲያን ይህ ነገር ብዙዎቻችሁ ስለ ኦርቶዶክስ እምነት እውነቱን ዋጡት። እምነቱን ሃይማኖቱን አበላሽተውታል። እነዚህ ሰዎች ምንም አይነት እምነት የላቸውም፣ ግን ይጠቀሙበታል። መስቀል ይዘው ሲወጡ፣ መስቀል አንገበው ሲወጡ፣ ቆብ አድርገው ሲወጡ ከፈጣሪ በላይ ይፈራሉ። ከእነሱም በላይ ግን ወንጀለኛ የለም። ከቄስ በላይ ከደብተራ በላይ ሃይማኖቱን በክለውታል። ሃይማኖቱን የመግደያ መሳሪያ አድርገውታል። ዛሬ ቄስ እኮ የሚወጣው ጳጳስ የሚወጣው ለአማራ ብቻ ነው። አማራ ሲሞት አማራ ሲገደል ቄስ ይወጣል።
ሌሎቻችን ግን ስንገደል ምንም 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 ማንም ዞር ብሎ የሚያየን። ዛሬ የትግራይ ህዝብ ምን ማድረግ አለበት? ምንድነው መጨረሻችን? ምንድነው? በቃ እኮ አሁን ይሄ ሰውዬ ይሄን ሁሉ ህዝብ እየገደለና እያፈናቀለ ከሆነ መጨረሻው ምንድነው? የትግራይ ህዝብ የትግራይ ልጅ ዛሬ ምንድነው መጨረሻው ነገር? አማራው የፈለገውን መሬት ወስዶ ቀምቶ ነዋሪዎቹን እየገደለ እያጠፋ የራሱን አማራ እያሰፈረ ለመኖር ነው የሚፈልጉት። ሌላ ምንም አይደለም፣ ሌላ ምንም አይደለም። መተከል ላይ የሚሰራው ይሄ ነው። አገውን ጉምዝን አባራው መሬት ለመያዝ ሌላ ምንም አይደለም። አጥፍተው ገለው ለዛውም እኮ። ስለዚህ ሌሎቻችን ኢትዮጵያውያኖች ብሔር ብሔረሰቦች የት ነው የምንሄደው? ምንስ መሄጃ አላችሁ? ሌላ ዛሬ ቁጭ ብላችሁ የምትመለከቱ ምንድን ነው? እነዚህ ሰዎች ያስቸገሩት ምክንያት ምንድን ነው? ምንድን ናቸው? ይሉንታውስ ምንድን ነው? 80 ምናምን ብሔር ብሔረሰብ በዚህ በአንድ ዘር አልባ ታሪክ አልባ ማንነት አልባ ባለው አማራ በተባለ አይዲዮሎጂ የተሰበሰቡት ህዝብን እያወኩና አገርን እያወኩ እስከ መቼ ይቀጥላሉ? ለምን ሊሰበሩ አልቻሉ? ለምን ለምን እውነቱን ለምን አንውጠውም? አማራ የተባለው ለየትኛው ብሔር ብሔረሰብ ነው ወዳጅነትን የሚያሳየው? እስቲ ንገሩኝ። እስቲ አጎንብሰ የእነሱን ቁሻሻ የማትጫን ከሆነ ከየትኛው ብሔር ብሔረሰብ ነው ብሔር ብሔረሰብ ጋር እነሱ በሰላም የሚኖሩት? አክብሮስ የሚኖሩት ኖሮስ ያውቃል? ለምንድን ነው እውነቱን የማንጋፈጠው? እነሱ ሞትን ይላሉ፣ ተገደልን ይላሉ። ግን ዛሬም አገሪቷን እያወኩ ያሉ እነሱ ናቸው። አማራ የተባለ ሰላም ፈላጊስ አማራውስ የትኛው ነው? ለምን ወጥተው አይናገሩ? የአማራ ሕዝብ አይሰደብ፣ የአማራ ሕዝብ እንደዚህ አይባል ይባላል። እስቲ የት አሉ ስለ እውነት ወጥተው የሚናገሩ የአማራ ብሔርተኞች? እንደኔ አንድ ተራ ግለሰብ እንኳን የሆነ ለምን ወጥተው አይናገሩም? በፌስቡክም በሶሻል ሚዲያም በየትም ቦታ ላይ ወጥተው ስለ እውነት ለምን እስቲ አይናገሩ? ምን አይነት አመለካከት እንዳላቸው እውነት እነሱ ለፍትህ ለእኩልነት የቆሙ ከሆኑ ለምን አይናገሩ? ችግሩ የላቸው። በመንጋ የሚራመዱ በመንጋ የሚዘምቱ ናቸው። ዞር ዞር ብለው አይተው የተነሳና አለው አለው የሚል ሲያዩ ሁሉም በመንጋ የሚነሱና የሚሄዱ ናቸው። መሪ አልባ ናቸው። አብይ አህመድን እጁን አዙረውት ዛሬ አዲስ ህገ መንግስት አጽፈዋል። እነ አብን ስራቸው ይሄ ነው። እነ ዶክተር ዳኛቸው የተባለ አብኖችን ያቀዘቀዘ ዝም በሉ ብሎ ያስቀምጣቸው ትልቁ ዶክተር ጌታቸው የተባለ የእሱና የእሱ ግሩፖች ህገ መንግስት ያጻፉ አብይ አህመድን እየመራ ያለው እነሱ ናቸው። በውጭም ያሉ በሀገርም ያሉ ጥርሳቸውን ይነቀሉ እነዚህ የድሮ የአድሃውያን ርዝራዡ። አብይ አህመድ የሚፈልገው ዘመናዊ የሆነ ንግስና ከብልጽግና ጋር፣ የአማራው ማህበረሰብ ደግሞ ዘመናዊነትን አያውቅም። የመሬት ፍቅር እንጂ ያለው መበልጸግ ማደግ በኢኮኖሚ በቴክኖሎጂ ማደግ የማይፈልግ ህዝብ ነው። አያውቅም ምን እንደሆነ። መሬቱን ካገኘ ሌላ ምንም አይፈልግ። አንተን ከዛ ቦታ ላይ አጥፍቶ ገሎ መሬቱን ከወሰደ ገበሬው ያርሳል እንጂ ሌላ ነገር መጣለት አልመጣለት ጉዳዩ ማለት ነው። የእነ አብን ስራ ይሄ ነው። ይሄን ነው የሰሩት። የእነሱ ማኒፌስቶ ማየት ነው። በችላ ታዩ። ግን ይህ ሁሉ በኢትዮጵያ ስም የሚነግድ የፖለቲካ ፓርቲዎች ለአማራ የሚሰሩ ናቸው። በአጠቃላይ ባልደራስ በለው ኢዜማ በለው
በአጠቃላይ የኢትዮጵያን ስም የያዙ በአጠቃላይ በአማራው ስር ያሉ ናቸው እንጂ ለብሔር ብሔረሰቦች ምንም የሚጠቅሙ አይደሉም። መጨረሻችን ምንድን ነው? እንደዚሁ በቃ እየተጋደልን እየጠፋን መኖር ከሆነ ሁሉም እንግዲህ ሁሉም ታጥቆ የራሱን ቤት መጠበቅ ነው ያለበት እንጂ በዚህ አይነት ምንም የሚተርፍ ሀገር የለም። ዛሬ የሚስቁ የሚያጨበጭቡ፣ ምንም እንዳልተነካባቸው የሚያጨበጭቡ፣ ነገ ደግሞ እነሱ ዋጋቸውን ያገኛሉ። ይህንን የአማራ ጽንፈኝነት ግን ለምንድን ነው የማያበርደው? የአማራ ጽንፈኝነት ለምንድን ነው የማይቀበቅለው? ይህ ሁሉ ጥላቸው በእኛ ላይ ለምን ለምን? የትግሬ ልጅ ምን አረገ ምን አረገ? የህዝብ እኮ ለእውነት ለመናገር ጥቂቶቹ በስልጣን ላይ ያሉት ጥቂቶቹ ጥቅም ያገኙት ናቸው እንጂ አብዛኛው እኮ የትግራይ ህዝብ ምንም የሌለው ህዝብ እኮ በእውነት ለመናገር ዋግምራ ከሚኖረው የአገው ህዝብ ምንም የተለየ ህይወት የለው። ምንም መብራት የለው፣ ውሃ የለው፣ ማገዶ የለው። በዘይትና በተቀቀለ ስንዴ የሚኖር ህዝብ ነው። የሚያሳዝነው ይሄ ነው። ያን ሄዳችሁ የምትገልጹት ያን ህዝብ ነው እንደዚህ ለማጥፋት የምትፈልጉት። በጣም ያሳዝናል። ብቻ በጣም የሚሰራው ስራ በጣም ይሄ የመጨረሻ ጊዜ መሆን አለበት። እነዚህ ሰዎች ህዝብን እየገደሉና እያጠፉ ያሉት የአብይ አህመድ መንግስት ዳግም መቀበር አለበት። ምንም እንዳይነሳ ሆኖ ከእሱ ስር ያሉ በአጠቃላይ ምህረት የሚባል ነገር አያስፈልጋቸውም። ዛሬ ሲገሉ ሲጨፈጭፉን የነበሩ ነገ ተመልሰው ስልጣን ላይ መቀመጥ የለባቸውም። ዛሬ ቤተ መንግስት ያለው በሙሉ ትናንትነታ ሲገልና ሲጨፈጭፍ የነበረ ነው። ገዳዮች ነበሩ፣ ዘራፊዎች ነበሩ፣ ሀብት ያከበቱ ናቸው። በየውጭ ዓለማት ቤት የገዙ ሀብት ያከበቱ ናቸው። ዛሬም ስልጣን ላይ ቁጭ አሉ። መቀሌ ካሉት ምንም የተለየ አይደለም። ምንም ዛሬ አባትና ልጅ ነው የተጣላው። ልጅየው አልታዘዛለ እንጂ ሁሉም ትናንት የነበሩ ናቸው። ማን አዲስ ይመጣል? ማንም የለም። ግን በህዝብ ላይ የሚሰራው ወንጀል ይቁም። የትግራይን ህዝብ አታፈናቅሉ፣ አትግደሉ። ለምን? ምንድን ያደርገው ይሄ ህዝብ? ለምንስ ይንበረከካል? በማንነቱ የሚታገል ህዝብ ነው። ለምንስ ይንበረከካል? ለምን? ለማን ነው የሚንበረከክ? ለአማራው ጥቅም፣ ለአማራው በላይነት። ለአማራ በላይነት ማንም መንበርከክ የለበትም። ማንም አማራ ምንም አይደለም። አማራ ከማንም የሚበልጥ ከማንም የተሻለ የሰው ልጅ አይደለም። ይህ ማወቅ አለባት። አማራ የተባለ ግለሰብ ከማንም የበለጠ ከማንም የተሻለ የሰው ልጅ አይደለም። ምንም ነገር የላቸው። ምንም እንደ መንጋ ስለሚጓዙ ነው። የመጣ የሄደው መንግስት በሙሉ የእነሱ ፍላጎት ስለሚያራምድ እነሱ ስለያዙት ብቻ ነው እንጂ እያንዳንዱ የአማራ ግለሰብ ብታየው ከማንም የበለጠ ከማንም የተሻለ አይደለም። ሆነው ማያውቁ ምላሳቸው ብቻ ምላስና መስቀላቸው ብቻ በዚህ በኦርቶዶክስነት ነው። ተብትበው ባሪያ ያደረጉ ሃይማኖቱን ይዘው መስቀል እያሳለመ ነው። ባሪያ ያደረገ አንገት ላይ መስቀልና ጥቁር ክር ያሰረ ነው። ባሪያ የሆነ የሃይማኖት ባሪያ ያደረጉ። ምክንያቱም እውነተኛውን ሃይማኖት እነሱ ቀይረውታል። እውነተኛውን የኦርቶዶክስ እምነት እውነተኛውን የክርስትና ኦርቶዶክስን እነሱ በፈለጉት ጽፈው ቀይረው ነው ያንን አንተ ላይ ጭነው ዛሬ ባሪያ አድርገው እንደዚህ ያስቀመጡ።
ምን ሃይማኖት ምን እምነት አላችሁ? ከማንም እኮ የተሻሉ አይደለም። ለእውነት ለምን የአማራ ብሔር ብሔርተኛ ምንም አይደለም፣ የሉም በደጋ ምላስ እንጂ። ግን ምላሳቸው ግን አሸነፈ። አንገት ላይ ክር አስረ ባሪያ ሆና እድሜ ልክ ሊገባችሁ ግን አይችሉም። እናንተ ሊገባችሁ አይችልም። የተጻፈው መጽሐፍ ቅዱስ የተጻፈው የጸሎት መጽሐፍ በሙሉ ባሪያ፣ ሻንቅላ፣ ጋላ፣ ልሳነ ሰይጣን፣ እስላም ምን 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 የማሉት ነገር አለ? በዛ መልክ ነው እኛን የቀረጹ። አያችሁ፣ በስነ ልቦና መጀመሪያም ከጥንት ጀምረው እኛን እናት አባት አያቶች ቅድመ አያቶች ይህንን መጽሐፍ እያስነበቡ ነው ዝቅ እንድንል ያደረጉ፣ በስነ ልቦናችን ዝቅ እንድንል። የሃይማኖታዊ ጦርነት ነው መጀመሪያ ያደረጉት መሰለኝ። ዛጉዌ ስርወ መንግስትን ከጣሉ በኋላ ከአቡነ ተክለ ሃይማኖት ጀምሮ የስነ ልቦና ሃይማኖታዊ ጦርነት ነው የጀመሩት በዛ ህዝብ ላይ ቀስ ብለው የሰሩት። ህዝቡ ግን አልገባውም። ህዝቡ ግን ዛሬም ቢሆን ለእምነቱ ለኦርቶዶክሳዊ እምነቱ ይሞታል። ዛሬ የሚያምነው የሚያመልከው ግን ዛሬ የአማራውን ኦርቶዶክስ ነው፣ የአማራውን ቅስና፣ የአማራውን ደብተራ ነው ዛሬም እየሄደ እጅ የሚስመው። ቄሱ እንኳን ኦሮሞ ቢሆን፣ ቄሱ እንኳን የትግራይ ልጅ ቢሆን ስቲል መንፈሱ በዚህ በአማራዊነት የተመረዘ ኦርቶዶክሳዊ አማራነት ጨፍላቂነት የተመረዘ ነው። መጀመሪያ በዛ ነው የሰውን ስነ ልቦና አጥቅተው መርዘው ገለው ያኮላሹት። የሃይማኖት ጦርነት፣ የሃይማኖት ሰበክ አድርገው፣ የሃይማኖት ለውጥ አድርገው በሰው ልጅ ላይ ባርነት የሚጫሉት ዛሬ በጥይት እየገደሉ ነው። ስለዚህ ምንም የሚቀየር ነገር የለም። እዛች አገር ፈለገ መንግስት መጣ ሄደ የሚቀየር ነገር አይኖርም። ግድያው፣ ሰቆቃው ስሙን እየቀየረ ይመጣል እንጂ ይኸው አየን እኮ እኛ በደርግ ጊዜ ነው ያደግን እንዴ? በደርግ ጊዜ እኮ ያደግን ያየን እኮ የአሁኑ ሲገደል ቀይ ሽብር ነጭ ሽብር የምትለው የአባ የምትለው ኢሰፓ የምትለው በሙሉ የሁሉ የምታየው ወንድምና ወንድም ሲገዳደልበት የነበረ ዘመን ነበር። ወንድምና ወንድም በአንድ ጠረጴዛ ላይ እየበላ ሽጉጥ እያወጣ አንዱን አንዱን የሚገልበት የራሳችን ዘመዶች የተገዳደሉበት ዘመን እኮ ነበር። ወንድምና ወንድም አጎትና አጎቶቻችን ሲገዳደሉ ለምን እንኳን እንደቆሙ እንኳን አያውቁ፣ ለምን ዓላማ እንኳን እንደቆሙ ስለዚህ ዛሬ ሆ በለው እያለ የሚጨፍር ተራ በተራ በየሁላችን ቤት ይሄ ነገር ገብቷል። ተራ በተራ በሶማሊያ በኩል አብዲሌ እኮ የተያዘው ዛሬ አብዲሌ ዛሬ ቢሆን ኖሮ አይያዝም ነበር። አብዲሌን የያዘው ገና ያኔ ህዝብ አልነቃም ነበር። ያ ጥው በሰበከበት ጊዜ ነበር አብይ አህመድ አብዲሌን የያዘው እንጂ አብዲሌ ዛሬ ቢሆን ኖሮ እንደ ትግራይ የሶማሌ ክልል ወጥሮ ነበር የሚታገለው። አብዲሌ እንደ ዛሬ ቢሆን ኖሮ እጁን አይሰጥም ነበር የትግራይ መንግስትም ከዛን የተማረ እጅ አልሰጥም ያለው ከአብዲሌ ከሶማሊያ መንግስት አይቶ ነው ተምሮ ነው እንጂ አብዲሌ ዛሬ ቢሆን ኖሮ እጅ አይሰጥም ነበር። አብይ አህመድም አይጨማለቅም ነበር ዛሬ። ምክንያቱም ሁለት ሶስት የሆኑ ጠንካራ የክልል መንግስታት አሁን ቢኖሩ ኖሮ እንዲህ ባልተጫወተ ነበር። ዛሬ ማን ይቋቋማል? የኦሮሚያ መንግስት በእጁ ነው፣ የአፋር መንግስት በእጁ ነው፣ ቤኒሻንጉል በእጁ ነው። ሁሉም ክልሎች ምንም አቅም የላቸው። ዛሬ አንድ ያለው የትግራይ ክልል መንግስት ነበር። ያንም ማዳከም በቃ ያለ የሚቀናቀነው ኃይል የለም። ሌላ አያችሁ፣ የዚህ አይነት ሪዮት ዓለም ይዘው የሚከተሉ ናቸው። ከዘመን ይመጣሉ። እንደ አማራ ግን ያችን ሀገር የረገመ ያበላሸ ድሃ ያረገ ያወደመ
እንደ አማራ ብሔርተኛ የለም። ስማቸውን ቀያየሩ እንጂ ከአቡነ ተክለ ሃይማኖት ጊዜ ጀምሮ ላለፉት 600 ዓመታት 700 ዓመታት ስማቸውን ቀያይረው እዛ ቤተ መንግስት ውስጥ የሚገቡ ኦሮሞም ይሁን አገውም ይሁን ትግሬም ይሁን ማንም ይሁን እዛ ቤተ መንግስት ውስጥ የገባ በሙሉ በአማራነት ስነልቦና የተመረዘ ነው። በአማራነትና በአህዳዊነት የተመረዘ ነው እንጂ የሚሆነው በተአምር የጸዳና ንጹህ የሆነ ፍትሃዊና እኩልነት ያለው መንግስት ያራምዱ አይችልም። ለምን? የመንግስቱ አወቃቀር ራሱ የዛች አገር በእነሱ ስላወቃቀሩት ነው። ኦርቶዶክሳዊ የሆነ የመንግስት አወቃቀር ስላዋቀሩት ነው። ያን አገር ዛሬ ሁሉ ጊዜ ሃይማኖቱ መጥቶ ከመንግስት ጋር ይቆማል። ቤተ መንግስት ከገባው መንግስት ጋር የኦርቶዶክስ እምነት አብሮ ይቆማል። ሰው እየተገደለ ሰው እያለቀ ሰው እየተቃጠለ መስቀል ይዞ ካለው መንግስት ጋር የሚቆም የታል ጳጳሱ? ዛሬ ለምን አባቱ ወጥቶ አይናገር? ህዝብ እያለቀ አይደለም? ይቅማንት ልጅ ሲጋደል ሲቃጠል ሲገደል የታ አባቱ ነበር ጳጳሱ? የጉሙዝ ልጅ ሲቃጠል ሲገደል ጳጳሱ የታ አባቱ ነበር? ዛሬም የትግራይ ልጅ ሲገደል ሲጠፋ የለም። የኦሮሞ ልጅ ትናንትና ሲገደል ሲቃጠል የለም። ለዚህ ነው ይሄ ህዝቡ መጀመሪያ በሃይማኖት ፉዙ አድርገውት አደንዘውታል። ዛሬም የምናየው ይሄ ነው። እዛች ሀገር ላይ ግን የአማራ የበላይነት ካልጠፋ ያቺ ኢትዮጵያ የምትባል በተአምር የምትቀጥል የምትኖርም አይደለች። ይህን እያንዳንድ ብሔር ብሔረሰብ ጠንቅቀህ ወቀው፣ ጠንቅቀህ ወቀው። ስማቸው ይቀያየር እንጂ አይዲዮሎጂያቸው አንድ ነው። አረማመዳቸው አንድ ነው። የሚተነፍሱት እስትንፋስ አንድ ነው። የበላይነት ጭቆና ብቻ ነው የሚፈልጉት። በቃ ብቻ አየናቸው እኮ የሁሉ አዝማሪ የሁሉ ምን የምትለው ዛሬ ጸጥ በል በቃ። የትግሬ ልጅ እንዲገደል፣ የትግሬ ልጅ እንዲጠፋ፣ ትግሬ የተባለ ከኢትዮጵያ ላይ እንዲጠፋ በዝምታ ዝም ብለዋል። በለው ነው በለው፣ ወያኔም በለው፣ ህወሓትም በለው። አይደለም ህወሓትና ወያኔ አይደለም ችግሩ፣ ችግሩ ዘመቻው በትግሬ ላይ ነው። ትግሬ በተባለው ዘር ላይ፣ ትግራዊ በተባለው ዘር ላይ፣ ኦሮሞ በተባለው ዘር ላይ፣ ቅማንት በተባለው ዘር ላይ፣ ጉሙዝ በተባለው ዘር ላይ፣ ይሄ ነው ዘመቻው ያለው እንጂ ሌላ አይደለም። ይሄን ደግሞ ዋጠው፣ አዳሜ እውነቱን ዋጠው፣ እውነቱን ውጠ ነው መታገል ያለው። ጠላት ማን እንደሆነ፣ ገዳይ አጥፊ ማን እንደሆነ መጀመሪያ እወቀው። እዚህ የመጣችሁ አትቦጥረፉ። ድሃው የአማራ ገበሬ፣ ድሃው የአማራ ህዝብ፣ ድሃው ምናምን እንዲህ ያላችሁ አትቦጥረፉ። ያንተን ድሃ አባትና እናት ነው እየገደለ ያለው። ያንተኑ ድሃ እናትና አባት ገበሬ እየገደለ ያለው ይሄ ድሃው ምስኪን አማራ የምትለው ሆ ብሎ ይመጣል። ሌላውማ ብሔርም አይደለም፣ ሌላው ብሔርም አልመጣብህም። ይወጋ ያለው እውነታ ይሄ ነው። ምንም የሚጠበቅ ነገር የለም። እኛ ነጠፉ እነሱ ናቸው። አገውን ያጠፋው የአማራው ብሔርተኛ፣ አገውን ያጠፋው አማራ የተባለው በሽታ ነው። ለእኛም ዛሬ በሽታ ይሆናል። የወንድሞቻችን እያሰሩ እያሰቃዩ ያሉት ህዝቡ እንዳይተነፍስ ያደረጉት፣ በጠመንጃ ፈሙት የአገው ህዝብ እንዳይተነፍስ ያደረጉት፣ ድሃ አድርገውት እንዳይበላ እንዳይጠጣ አድርገውት ሰርቶ እንዳይበላ አድርገውት የአገውን ህዝብ ድሃ ያደረጉት የነሱ ፍላጎት ነው። ያድሃው የአማራው ፍላጎት። ለዚህም ደግሞ ኢህአደግ ትልቅ ሚና ይጫወትላቸው። ኢህአደግ የነበረው 27 ዓመት የአገውን ህዝብ ድሃ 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 እንዲሆን ያደረገው የኢህአደግ መንግስት ነው። ለምን? ከአማራው ስነልቦና ሊወጣ የማይችል መንግስት ነው አለ። ሁሌ ያራች ነው የሚገባው ከዚህ ከአድሃዊ ከአማራው ስለንቦና ሊወጣ የማይችል መንግስት ስለሆነ እንጂ ለምንድን ነው የአገውን ህዝብ አፈር ያበላው ድሃ ያደረገው? ለምን? ዋይ ምን አጠፋ ያገው? ምክንያቱም አማራው አይፈልግም አገው እንዲነሳ። አማራ የተባለው የአገው ህዝብ ስም እንዳይነሳ፣ የአገው ህዝብ ታሪክ እንዳይቀጥል የአገውን ታሪክ ስለዘረፈ የአገውን ማንነት የዘረፈ ስለሆነ አማራው
አራኪሎ የገባ ሁሉ የዚህን የአማራውን ፍላጎት እያስቀጠለ ነው የሚሄደው። ኢብን ያደግ ኢብን መለስ ዘናዊ ራሱ የአማራውን ፍላጎት ያጠፋ አልቻለም። ለዚህ ነው ዛሬ እኛን እየቆረጠሙን ያለው። ተፈጣቸው እኮ አማራ ክልል ተብሎ አይደል? ተፈጠሩ አማራ ተብሎ። ለምን ተፈጠሩ? መጀመሪያ ለምን ተፈጠሩ? እነዚህ ሰዎች አማራ ተብሎ የጠፋ ድሃው የጠፋ ማንነት አማራ ክልል ተብለው ተሰጣቸው። ማደግ ጀመሩ፣ አደጉ። ዛሬ እኛን እየቆረጠሙ ያሉት እነሱ ናቸው። ትላንትነታ የተዘሩት ዛሬ አድገው የነ ደሳለኝ ጫኔ አይነት መርዞች መጥተው አብን የተባሉ የአማራ ብሔራዊ ንቅናቄ ብለው መጡ። ስማቸውን እየቀያየሩ ትላንትነታ ባይዘሩ ኖሮ ዛሬ በቅለው አድገው እኛን ባልቆረጠሙ ነበር። ስለዚህ እዚህ ቤተ መንግስት ውስጥ የሚገባ በአጠቃላይ በኢትዮጵያ መንግስት ላይ የሚቀመጥ በሙሉ የዚህን አዳዊ በለው ነፍጠኛ በለው አማራ በለው የዚህን የአንድ ማንነት ያለውን የበላይነት ማንነት ያለውን ጎሳ የበላይነቱ በከፊልም ሆነ በምንም እንዲቀጥል የሚያደርጉ ናቸው እንጂ ከስር መሰረቱ የሚያጠፋ መንግስት ኢትዮጵያ ላይ መጥቶ ገብቶ ማያል። በጣም ዛሬ አብይ አህመድ ይፋ ወጣ። እሱን ደግሞ ገና ይበሉታል። ዛሬ እነሱ ስራ እየሰራላቸው ነው ያለው። አብይ አህመድ የእነሱን ጠላት እየገደለላቸው ነው ያለው። በኋላ ደግሞ እሱን ይቆረጥሙታል። ምክንያቱም እሱ የበለጸገ ንጉሳዊ መንግስት ነው የሚፈልገው። እነሱ ደግሞ ብልጽግናን አይፈልጉም። ምኒልካዊ ጥንታዊ ምኒልካዊ ንግስና አይነት ስለሚፈልጉ በዚህ ይቃረናሉ። አብይ አህመድ ብልጽግና የሆነ አነጋገስ ነው የሚፈልገው። አማራው ግን ጥንታዊና ባህላዊ ኋላ ቀራዊ የበላይነትን ስለሚፈልግ አብይ አህመድን ራሱ ቆርጥመው ይበሉታል። ቆርጥመው ይሄ ነው ልክ የአገውን ህዝብ እንዳጠፉት ኦሮሞን ማጥፋት ይፈልጋሉ፣ ትግሬን ማጥፋት ይፈልጋሉ። የኦሮሞን ባህል፣ ቋንቋ፣ ማንነት ሊያጠፉ እንደሚሰሩት የትግሬውንም ቋንቋ፣ ባህል፣ ማንነት ከዛች ሀገር ላይ ሊያጠፉ ይፈልጋሉ። ሌላው እንክርዳድ ነው ብለዋል፣ ሌላው ገብስ ነው ብለዋል። ስራቸው ይሄ ነው። የብሔር ብሔረሰቦችን ማጥፋት፣ ቋንቋን፣ ታሪክን መውረስ። ታሪክን ይወርሳሉ፣ ጀግንነትን ይወርሳሉ። ጥሩ ጥሩ ነገሩን በሙሉ እየወሰዱ ሌላውን እየቀበሩ እያጠፉ የራሳቸው አድርገው መቀጠል የሚፈልጉ አሁን ያስቸግራቸው ማን ነው? ኦሮሞ፣ ትግሬ ነው ያስቸግራቸው። በቃ ሌሎቹ ምንም አቅም የለም። ሌላ ሲዳማውም ምንም የለውም፣ ወላይታውም፣ ጉራጌውም፣ ስልጤውም፣ አገውም፣ ቅማንቱም አቅም የለውም። ኦሮሞ በብዛቱ አይችሉትም። በጣም ተነስቶባቸዋል የኦሮሞ ትግል። አየህ፣ ትግሬውም እንደዛው ነው። ዛሬ ሁለቱን የሚሰብሩ ከሆነ እጃቸው ገባ ማለት ሁሉ ነገር የሚፈልጉት ነው። ልክ በአገው ህዝብ ላይ ያደረጉትን ሸር፣ በአገው ህዝብ ላይ የሰሩትን ተንኮል፣ በአገው ህዝብ ላይ የሰሩትን ዘር ማጥፋት፣ በአገው ህዝብ ላይ የሰሩትን ታሪክ መዝረፍ ሌሎቹም ላይ እንደሚደርስ እውን ይሁን። ከእኛ ተማሩ፣ ከአገው ህዝብ ተማሩ፣ ከአገው ህዝብ ተማሩ። እንዴት አድርገው የአገውን ህዝብ እንዳጠፉት መስቀል እያሳለመ በሃይማኖት በኦርቶዶክስ እያለ ቄስ ሳይጀምር ሌባ ደብተራ ሁላ ዛሬም ጭምር የአገው ልጅ ቀና እንዳይል እያደረገ ያሉት እነዚህ ሰዎች ናቸው። የኦሮሞ ቤተ ክህነት ለምን አልተቋቋመም? እነ ቀሲስ በላይ የት ገቡ? ምን ደረሰ? ለምን አልተቋቋመም? አያችሁ፣ ትልቁ ምሽጋቸው ያቸው ኦርቶዶክስ ስለሆነች ማንም የራሱን ቤተ ክህነት እንዲመሰረት አይፈልግም። ማንም ምሽጋቸው መሰርሰር ይጀምራል፣ መቦርቦር ይጀምራል። ለምን? ከነዚህም በላይ የቀንጅቦች አለን፣ ከነዚህም በላይ ዘራፊዎች አለን። አማራ ለኢትዮጵያ ምንም የጠቀመ የሰራ ነገር የለም፣ ምንም።
ከሌለ ማነት ይመጣ ከሌለ ማነት ምንም ታሪክ ይደላቸው ዘርፎ የወይጦ ልጆች ናቸው ወይጦ ነው ከዱ ስለዚህ ዛሬ ምን ነገር ይሄዱ ያሉት ስማቸው ቢቀየር መልካቸው ቢቀየር ማነታቸው ቢቀየር የፖለቲካ ድርጅት ስማቸው ቢቀየር አይዲዮሎጂው አንድ ነው አመለካከቱ አንድ ነው ጽንሰ ሐሳባቸው አንድ ነው የነፍጠኛውና ያማራው የሆነ ኦርቶዶክሳዊ የሆነ አገር መንግስት ሌሎቻችን ረጠው ጨቁ ነው በእነሱ ስር መሆን ብቻ የሚፈልግ ሌላ ምንም ነገር የለም ጠላትን መጀመሪያ ያወቅ ማጋ እንደምትታገል ማጋ እንደምትወቅ ስለዚህ ቅድም እንዳልኩት በመተከል ላይ የአማራ ፋኖ የአማራ ልዩ ኃይል በጣም እየሰፈሩ ነው ያለው በመቶዎች የሚቆጠሩ ሰሞኑን በጉምዝ ልጅ ላይ በጉምዝ ህዝብ ላይ ትልቅ ጥቃት ያደርጋሉ የጉምዝ ህዝብ ንቃ የጉምዝ ልጅ ንቃ እነዚህን ሰዎች ባሉበት እየፈለግ ሳይገሉ የምታደርገውን ነገር አለ የአገው ልጅ ንቃ አንተም ትገደላለህ ነው አንተም ትገደላለህ የአገው ልጅ ይህ አማራ የተባሉትን የአማራ ጽንፈኛ ከመተከል ላይ የማታስወግድ ከሆነ አንተም ነገ ትገደላለህ። አገው እየሞተ አገው እየተገደለ አማራ ሞት ይባላል። እነሱ በቆሶቆሶ እሳት ይሄን ስለዚህ ሁላችንም ባለን አቅም ይሄን ነገር መታገል አለብን። ለትግራይ ልጅ ለትግሬው ልጅ ድምጽ እንሆንለት። ይህ ህዝብ አይገደል፣ ይህ ህዝብ አይሰደድ። የትግራይ ህዝብ ትልቅ ህዝብ ነው፣ ባለ ታሪክም ህዝብ ነው። ይህን አትዘንጉ። ለመጣ ለሄደ መንግስት አታሸርጉዱ። ህዝብን ሊያጠፉ አይችሉም። በተአምር እንዳበደ ውሻ ይጮኋሉ እንጂ ህዝብን ሊያጠፉ አይችሉም። በተአምር እንዳበደ ውሻ ይናከሳሉ እየዞሩ እንጂ ህዝብን ሊያጠፉ አይችሉም። በተአምር እርዳታ እርጉ አድርጉ ለትግራይ ህዝብ፣ በሱዳንም ላለው፣ ለተሰደደው፣ በየትኛውም ቦታ ያቅማችሁ ሁላችሁ እርዱ። በምትችሉት ነገር በገንዘብም በሀሳብም በጉልበትም በሁሉ ነገር እርዱ። የትግራይ ህዝብ የኛው ህዝብ ነው፣ የኛው ወንድም ህዝብ ነው። አንዳችን ለአንዳችን መድረስ አለብን። ዝም አንበል። ይህንም ሌላ ምንም የለም። የአገው ህዝብ ግን ንቃ። የአገው ህዝብ እኔ ስለ እውነት ነው የምላችሁ፣ ይሄ በየአማራው ግሩፕ እየገባችሁ በየአማራው ፔጅ ያላችሁ በየአማራው ውስጥ ያላችሁ ቁጭ ብላችሁ እንደ አህያ አማራነትን አትጫኑ፣ አትሰበኩ፣ ውጡ ከዚህ ውስጥ። አገው አገው ነው። አማራ የሚባል እኛ እናት አማራ ድሮ የኛ ወታደር ነው። የአማራ ወታደር አማራ ማለት የአገው ወታደር ነበር መጠሪያ ስሙ። ብዙ የአገው ልጆች ውጡ ከዚህ ከአማራ ግሩፕ ውስጥ ውጡ። ቁጭ ብለው ሙሉ ቀን የሚጽፉትን ነገር የሚተረኩትን ነገር አትስሙ። ውጡ። አገውነት አላችሁ። በአገውነት ተደራጅ። የዚህ ገም አገው ተነስ። የኮሶብር ተነሱ። አማራነትን አጥፉ። ብዙዎቻችሁ ከዚህ አካባቢ የተወለዳችሁ ናችሁ። ከዳንጉር፣ ከኮሶበር፣ ከግምጃ ቤት፣ ከዚህ ገም የወጣችሁ አገዎች ለምን ራሳችሁ ነው የማትሆኑት? ሚስት አግብታችሁ እንግዲህ አሁን ችግሩ ምንድን ነው? አንድ ጎንደሬ ሲያገባ አንድ አገው አማራ ይሆናል። ወይ የኮሶበር አገው ወይ የዚህ ገም ወይ ያዘና አገው አንዲት ጎንደሬ ሲያገባ አማራ ይሆናል። አገውኛ እያወራ እናት አባቱ ዛሬ ኮሶበር እያሉ እዚህ ገም እያሉ ወይ ዳንጉር እያሉ ምን እያሉ አንዲት ጎንደሬ አማራ ነኝ የምትል ጎንደሬ፣ እሷም እኮ ይሄኔ ጥማንት ነች፣ ግን አማራ ነኝ ካለች በቃ ይሰለብና አማራ ይሆናል። ውስጡ ግን እኮ ያውቀዋል እኮ አገው እንደሆነ። ግን
ሲል ላኮ ሞት አይፈራ እንደሚባል አማራኝ ብሎ ይከራከራል። እጁ እናት አባቱ እህቱ ዘመድ አዝማዱ እኮ አሉ በህይወት ሁሉ የሁሉም ቤተሰቦች አሉ። ስለዚህ እናንተ ከአማራ ስር ውጡ፣ አማራነት ይገላችኋል። ያገሉ ልጆች እኔ በእውነት ነው የምነግራችሁ፣ አማራነት የሚያጠፋችሁ ጊዜ እየመጣ ነው፣ እያጠፋችሁም ያለ። ባሳምነው ጽጌ ተማር እንደ ውሻ ነው የምትገደለው የምትጎተተው። ዛሬም የዘመቱ አራት ጀነራሎች አሉ። ጀነራል አበባየው አይ ቲንክ ተገደለ ይባላል፣ ይበለው። አገውን የከዳ አገውነቱን ለአገው ህዝብ ምንም ያላረገ የአማራ ጀግና ነው። እንዲህ ወስደውታል አማራው፣ ይበሉ። እና ይህን የምለው የአገው ልጆች ስለ እውነት ነው የምላችሁ፣ ከአማራነት ውጡ። ከሌላው ብሔረሰብ ጋር ጥብቅ የሆነ ወንድማዊ፣ አገራዊ፣ ዜጋዊ ግንኙነት አድርጉ። የአገውን ህዝብ እንደዚህ አፍነውት ያለ አማራ ምንም ወንድም እንደሌለ፣ ያለ አማራ ምንም የሚደርስለት እንደሌለ አድርገው ነበር የሚነግሩት። የአገው ልጅ ስንት የሲዳማ ወንድም አለ፣ ስንት የትግሬ፣ ስንት የጉሙዝ፣ ስንት የአፋር፣ ስንት መላው ብሔር ብሔረሰብ ወንድም ነው። አማራ ግን አንተን አጥፍቶሃል፣ ቆርጥሞሃል፣ ታሪክን በልተዋል። ይሄን ወቅ ይሄን ደግሞ በደንብ መነገር አለበት። ምንም ይሄ የሚያሸማቅቅ የሚፈራ ብሔርና ብሔር ማጣላት ምናምን አይደለም። አማራ የተባለ አገውን ዘርፎታል። አገውን ያጠፋው አማራነት ነው፣ ሌላ ምንም አይደለም። ስለዚህ ይሄን ደግሞ በደንብ ህዝባችን ማንቃት አለበት። ይሄን ገበሬ ህዝብ ሚዲያ የሌለው ሬዲዮ የሌለው እንዴት እንደሚገኝ እሱን አሁን እኛ ይቸግረን። የአገውን ገበሬ ለማግኘት እኔ አንድ ሬዲዮ ባገኝ ጊዜ ባልፈጀብኝ ነበር። አንድ ሬዲዮ ባገኝ እኔ የአገው ህዝብ የሚሰማ የአገው ህዝብ ሊሰማ የሚችል አንድ ሬዲዮ ባገኝ እኔ በአጭር ጊዜ ውስጥ የአገውን ህዝብ ነበር የማስመሰል። ችግሩ የእኛ መልእክት የትም አይደርስም፣ ገበሬው ጋር አይደርስም። ኤሌክትሪክ የለውም፣ ኢንተርኔት የለውም፣ ቴሌቪዥን የለውም፣ ሞባይል ስልክም እንኳ የለውም። ይሄ ነው ችግሩ። ይሄ የሚያደርገው ማን ነው? የአማራ መንግስት ነው። የአማራ ክልል መንግስት የተባለው የክልል ሶስት መንግስት ህዝባችን እንዳያድግ ሚዲያ እንዳያገኝ ሬዲዮ እንዳያገኝ ያደረጉት ይሄ ነው የክልል ሶስት መንግስት የአማራ መንግስት። ለዚህም ነው አማራ ብለን እኛ የምንናገረው። አንተ እውር፣ እኔ እውር አይደለሁም ወንድሜ። አሊ ሀበሻ፣ እኔ እውር አይደለሁም። አይኔ በደንብ ያለ እውር አንተ ነው፣ ልቤ የታወረ እና የአገውን ህዝብ ያጠፋው ይሄ አማራነት ነው። ስለዚህ የአገው ህዝብ ንቃ፣ የአገው ወጣት ንቃ፣ እናት አባቶቻችን አንቁ። ይሄ በሃይማኖት በክርስትና በምናምን እየተባለ ይሉንታ የሚባል ነገር አያዛችሁ። የአገው ወጣቶች አገውነትን ውደዱ።